መጋቢት 1985 ዓ ም ኬቨን ካርተር የተባለ ደቡብ አፍሪካዊ የፎቶግራፍ ባለሙያ ሱዳን ውስጥ ተከስቶ በነበረው ረሃብ ከተባበሩት መንግስታት የእርዳታ ልዑካን ጋር ለደግነት ወደ ደቡብ ሱዳን ያመራል። በአንድ መከረኛ ዕለትም ይቺን ከታች የምትመለከቷትን ምስል በካሜራው አስቀረ። ረሃብ አድቅቆት የገዛ ራሱን መሸከም ያቃተው ህፃን ልጅና ይህን ገላ ለመግመጥ የቋመጠ ጥንባንሳ የረሃብን ክፉ ገጽታ፣ የድርቅን አሰቃቂ ሁነት፣ የምስኪኖችን እልቂት ቃላት ሊገልጹ ከሚችሉበት አቅም በላይ በሆነ መንገድ በድንቅ ካሜራው ለዓለም አስቃኘ። ቀጫጫ እጆች፣ እንኳን ለመሮጥ ለመቦረቅ ይቅርና የገዛ አካሉን ለመሸከም ያዳገተው እግር፣ መቆም የከበደው ገላ እና በረሃቡ በሞቱ ሰዎች የደለበ ፈርጣማ ሞራ። ይህ ፎቶ ከወራት በኋላ በ1985 ዓመተ ምህረት ለኒውዮርክ ታይምስ ጋዜጣ ተሽጦ ታተመ። ምስሉ በመላው ዓለም ታየ። ፎቶግራፈሩ ክብርና ዝናን አተረፈ፣ ተሸለመ፣ ተሞገሰ። ዓለም ስለ ፎቶግራፉ አወራ። ከዚህ ሽልማት በኋላ በሰጠው ጋዜጣዊ መግለጫ ላይ በአንድ ጋዜጠኛ የተወረወረች ያልተጠበቀች ጥያቄ ግን የህይወቱን አቅጣጫ እስከ ወዲያኛው ቀየረችው። ጥያቄውም ሕፃኗ ልጅ እንዴት ሆነች? አዳንካት? የሚል ነበር። አይኖች ፈጠጡ፣ ላብ አጠመቀው፣ ቃላት ከአንደበቱ ጠፋ። በምናብ ወደ ደቡብ ሱዳን የረሃብ መንደር ተሰደደ። ጠያቂው ግን ድጋሚ በጩኸት ጠየቀ፣ ሕፃኗ ልጅ እንዴት ሆነች? አዳንካት ወይስ ፎቶዋን ብቻ ነው ይዘህ የመጣኸው? ካርተር ጋዜጣዊ መግለጫውን አቋርጦ ወጣ። ከወዳጅ ከዘመድ ሁሉ ተሰወረ። ከራሱ ጋር ተጣልቶ ለብቻው ውሳኔ አልባ ዶሴ ከፈተ። በገዳዩ ፊት ጥሏት የሄደው የጎስቋላ ሕፃን ነፍስ ለወራት እንቅልፍ ነሳው። ካርተር ራሱን ወነጀለ። የፎቶግራፍ ሽልማቱን ባሸነፈ በሶስት ወሩ በልጅነቱ ሲቦርቅ ባደገባት ፓርክ ሞር በተባለች ለምለም ቀዬ ሐምሌ 19 1986 ዓ.ም በ33 ዓመቱ ራሱን ገድሎ ተገኘ። ራሱን የሞት ፍርድ ፈረደበት። በሞቱ ዋዜማ ላይ ሆኖ ለወዳጅ ዘመዶች ባስቀረው ማስታወሻ የሚከተለውን ጸጸት አሰፈረ። ካለኝ ነገር አልሰጠሁም። እኔን ለማኖር ስራዬን ብቻ ሰራው። ሚጡ ከረሃብ ጋር ስትታገል ጥንባንሳው በእሷ ጠግቦ ይሆናል። ሚጡ የጥንባንሳ እራት ስትሆን በሚጡ ረሃብ እኔ ተሸለምኩ። ይህም እኔን ሚጡ ወዳለችበት የሞት ጎዳና እንደሄድ ጸጸቱ አስገደደኝ። ደህና ሁኑ ዘመዶቼ። ሰው ሲራብ ሲቸገር ዝም ብላችሁ አትዩ። ካያችሁም ከሌላችሁም ቀንሳችሁም ቢሆን እርዱ። የህሊና ቁስል መፈወሻ የለውምና ራሳችሁን ከህሊና ቁስለት ታደጉ።